ተመራቂ ተማሪዎች በኮሌጅ ቆይታቸው ባገኙት እውቀትና ክህሎት ተኪ ምርቶችን በማምረት ሀገሪቱ ለውጭ ምርቶች የምታወጣውን ወጪ ማዳን እንደሚጠበቅባቸው የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ አስታወቀ። የሆሳና ፖሊቴክኒክ ኮሌጅ ለአንደኛ ዙር በተለያየ ሙያ መስኮች ያሰለጠናቸውን ከ500 በላይ ተማሪዎችን አስመርቋል። በመንትዋብ ያሱ ይቀርባል። የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊ ኢንጂነር ሰለሞን ፈርሻ በዚህ ወቅት እንዳሉት የቴክኒክና ትምህርት ስልጠና ተቋማት በእውቀትና በክህሎት የላቀ ስራ ፈጣሪ ዜጋ በማፍራት ረገድ ሚናቸው የጎላ መሆኑን ገልጸው ዘርፉ ለኢንዱስትሪ ግብዓት በማቅረብ አዋጭ የቴክኖሎጂ ውጤቶችን በማልማትና በማሸጋገር ለሀገር እድገትና ብልጽግና ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ተናግረዋል። የቴክኒክና ሙያ ዘርፍ ብቁ የሰው ኃይል በማፍራት ለኢንዱስትሪው ግብዓት በማድረግ እና አዋጭ የቴክኖሎጂ ውጤቶች በማልማትና በማሸጋገር ለሀገር እድገትና ብልጽግና ከፍተኛ ሚና በመጫወት ላይ የሚገኝ ዘርፍ ነው። የቴክኒክና ሙያ ባህሪ ተለማጭ እና በስራ ገበያ ፍላጎት መመራት መሆኑ ልናስተውል ይገባል። እጅግ ተለዋዋጭና አይገመቴ በሆነ ዓለም የስራ ገበያ የሚፈልጋቸው ሙያዎች አይነታቸውና ደረጃቸው እየተቀያየረ የሚሄድ ነው። ምክትል ኃላፊው አክለውም በመደበኛና በኢመደበኛ በሚሰጣቸው አጫጭር ስልጠናዎች የዜጎችን የስራ አጥነት ችግር እየፈታ እንደሚገኝ ጠቅሰው ተመራቂ ተማሪዎች ተኪ ምርቶችን በማምረትና በተመጣጣኝ ዋጋ በማቅረብ ሀገሪቱ ከውጭ ለምታስገባቸው ምርቶች የምታወጣውን ወጪ የማዳን ኃላፊነት እንዳለባቸውም ገልጸዋል። ስልጠና ለሚፈልጉ የተለያዩ የህብረተሰብ ክፍሎች ወይም ዜጎች አጫጭር የክህሎት ስልጠናዎች በመስጠት ብቁ ዜጋ በማፍራት የስራ በር የሚከፍት ወሳኝ ዘርፍ ነው። በመደበኛም ይሁን በኢመደበኛ የሚሰጡ የአቅም ግንባታ ስልጠናዎች ደግሞ ዋና ዓላማቸው ዜጎች ክህሎት፣ እውቀት እና አዎንታዊ አመለካከት ተላብሰው በይቻላል መንፈስ እና በተግባር ስልጠና በዳበረ የማድረግ አቅም ስራ ፈጥረው ለራሳቸው ኢኮኖሚያዊ ተጠቃሚ እንዲሆኑ እንዲሁም ለሀገራቸውና ለወገናቸው ደግሞ የኩራት ምንጭ እንዲሆኑ ማስቻል። የሆሳና ፖሊቴክኒክ ኮሌጅ ዲን አቶ አወል ሻንጎ በበኩላቸው ኮሌጁ በእውቀት በክህሎትና በቴክኖሎጂ ብቁ የሰው ኃይል በማፍራት ረገድ የጎላ አስተዋጽኦ እያበረከተ እንደሚገኝ ጠቁመው ኮሌጁ ያስመረቀው በመደበኛ በማታና በሳምንት መጨረሻ ለ21ኛ ዙር በተለያዩ የሙያ መስኮች ያሰለጠናቸውን ወንድ 276፣ ሴት 256 በድምሩ 532 ተማሪዎችን መሆኑን ገልጸዋል። በስራና ክህሎት ሚኒስቴር ተነሳሽነት የቴክኒክና ሙያ ተቋማት የአካባቢ ጸጋ መሰረት አድርገው ስልጠና እንዲሰጡ በዞኒንግ እና ዲፍረንሽሽን በተለየው መሰረት ኮሌጃችን በአካባቢያችን ባለ ጸጋ መሰረት በተፈቀዱ ሙያ ዘርፎች ሰልጣኞችን ተቀብሎ ለኢንዱስትሪና ወይም ለገባ የሚያስፈልጋቸውን መካከለኛና ዝቅተኛ ደረጃ የሰለጠነ የሰዎች በማሰልጠን ብቁ፣ ተወዳዳሪ፣ የተነቃቃ ስራ ፈጣሪና ከሁኔታዎች ጋር በቀላሉ የሚላመዱ ዜጎችን በማፍራት የበኩሉን አስተዋጽኦ እያበረከተ ይገኛል። ተመራቂ ተማሪዎች በኮሌጁ ቆይታቸው ያገኙትን እውቀት ተጠቅመው ስራ በመፍጠር ከራሳቸው አልፈው ለሌሎች የስራ እድል በመፍጠር የበኩላቸውን አስተዋጽኦ ማበርከት እንዳለባቸው ጠቁመዋል። ለአንድ ሀገር ሁለንተናዊ እድገት በእውቀትና በክህሎት የዳበረ ስራ ፈጣሪ ዜጋ ወሳኝ መሆኑን የተናገሩት ደግሞ የሀዲያ ዞን ቴክኒክና ሙያ ትምህርትና ስልጠና መምሪያ ኃላፊ አቶ ተስፋዬ እርስቱ ናቸው። በዚህ ረገድ የሆሳና ፖሊቴክኒክ ኮሌጅ መንግስት ለትምህርት ጥናትና ተገቢነት ያስቀመጠውን ደረጃ በማሟላት በተለያዩ የሙያ መስኮች ብቁ ችሎታ ያለው ተወዳዳሪና ስራ ፈጣሪ የሰው ኃይል ለዞን፣ ለክልል ብሎም ለሀገር እያበረከተ እንደሚገኝ ተናግረዋል። አንድ ሀገር እድገት ስራ ፈጣሪና ተወዳዳሪ በክህሎት የዳበሩ ዜጎች አስፈላጊ በመሆኑ የተማረና በራሱ የሚተማመን ዜጋ ሀገሪቱ የጀመራቸውን ሁለንተናዊ የብልጽግና ጉዞ ለማፋጠን ቁልፍ ሚና እንደሚጫወቱ ይታመናል። ስለሆነም መንግስታችን በአገር ደረጃ በአዲሱ የትምህርት ስልጠና ፖሊሲ ዘርፍ በመካከለኛ በዝቅተኛ ደረጃ የሰለጠነ የሰው ኃይል በማፍራት ችግር ፈቺ የሆኑ ቴክኖሎጂዎችን በማቅረብ በተቋማት ላይ አዳዲስ እሳቤዎችን በኮሌጅ ላይ ተግባራዊ በማድረግ የህብረተሰቡን ኑሮ በማሻሻል ረገድ ኮሌጆች ያላቸው አስተዋጽኦ
እጅግ የላቀ ነው። በለቱ ከተመረቁ ተማሪዎች መካከል ተማሪ በረከት አበራና ተማሪ ታሪኩ አዳነ በበኩላቸው በኮሌጅ ቆይታቸው ጥሩ እውቀት እንደቀሰሙ ጠቅሰው በቆይታቸው በንድፈ ሐሳብና በተግባር ባገኙት እውቀት ማህበረሰባቸውን በትጋት እንደሚያገለግሉም ተናግረዋል። ይጋ ከቆያቸው 3 አመታት ውስጥ በጣም ደስ የሚልና አሪፍ ትምህርት ስልጣና ወስጄ ነው ከዚህ የወጣሁት እየወጣሁት። ከዚህም ደግሞ በጣም ጥሩ ተግባር ተኮር 75% ነው፣ ቲዮሪ 25% ነው። ስለዚህ በተግባር ተኮር ብዙ የተሻለ እውቀት ወስደን ነው እየወጣን ያለ ነው። ስራን በታማኝነት እሰራለሁ እና ማምር ቢሆን ደስ ይለኝ ነበር። በቃ ያለኝን እውቀት ለልጆቹ በግልጽ በሆነ መንገድ አስተምራቸዋለሁ።